እዳኛው አፍ ላይ እግዚአብሔር ነው ተቀመጠው። እግዚአብሔር አፉ ላይ ተቀመጠ ወሰነልን። አፖስትል እዚህ ከጸለይ በኋላ የ22 አመት ቋጠሮ ያገኘ ውሳኔ ተወሰነ ነው ይያልካለው? አዎ አዎ። ነ አፖስትል ያቺን ካወጣ በኋላ አፉ ላይ ተቀምጦ መዞ ነው ተቀበለልኝ። አሁን ከተቀበለው በኋላ ዛሬ እንደ ታሪክ ነው ማወራው። ያንን ጨርሰን እንደገና ከዳኛ አፍ የተነጠቀን ይዘን ክፍለ ከተማ ክፍለ ከተማ ውጣ ውረድ፣ ትንሹም ትልቁም ብር ፈላጊ ነው ጎበዝ። ትንሹም ትልቁ አንዱ አጠገቤ ተቀምጦ የኔ እስክስታም ታስመታ ቤት አይደለችም እኮ 44 ካሬ ሜትር አዲስ አበባ ውስጥ ስለሆነች እነሱ ቃፊር ያስቀምጣሉ ጎበዝ። ቃፊር እዛ የተቀመጠው ቃፊር ያስቀምጦ ይጣብቃል። ያ ቃፊር ምንድነው ያለኝ? 50 ሺህ ብር ብሰጠው እኮ ነገር ፍጻሜ ያገኛል። ምንድነው የሚለው? ምንድነው ቤቴ ገባውና ምንድነው 50 ሺህ ብር ስጠው የሚለኝ? የሱ ቃፊር ነው ማለት ነው። እዛ ሰዓት ነው የተረዳሁት። 50 ሺህ ነው 10 ሳንቲም የለኝም። እንዲህ ስታዩኝ አሁን አሳራችንን እየበላን ልጆቻችንን ቁም ስቅል እያየን የምናሳድግ ሰዎች ነን። አሁን መጨረሻ ላይ እኔ አልሰጠም፣ ቀጥታ በሶስት መጣን እዚህ የጾሙ ማለቂያ አርብ ቀን ማለት ነው። አሁንም ነገር ትንሣኤ ያገኛል። ይሳካላችሁ፣ የያዛችሁት ቋጠሮ ይፈታ። አሜን። ሄደን በሶስት እንደዚህ አለን። በስድስት ወደዱም ጠሉም ካርታችንን ለቀቁልን። ክብር ለአምላካችን ይሁን። ለጌታ ክብር። በመጨረሻ የምለው ነገር እንደው ጊዜ አለፍጅ ብዬ ነው እንጂ ብዙ ጣጣ ነበረብኝ። እኔ ሶስት ነን፣ ሶስታችን የአማኝ ሆነናል። አፖስትልን የምለምነው ሁለቱ ልጆቼ አሁን የክርስትናው ሃይማኖት ተከታዮች ናቸው። እነዚህን ሁለት ልጆች እዚህ እኛ ጋር እንዲካተቱልን በእግዚአብሔር ስም ጠይቀሃለሁ። በጌታ በኢየሱስም በክብር ይመጣሉ። እነሱ አንድ ላይ ሙሉ በሰጥ ሆናላችሁ። አሜን። ባዶ ጎደሎ አይሆን፣ ሁላችሁ ታገለግላላችሁ። አሜን። ተባረክልን። አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እኚህ አባት ሚያዝያ ወር ላይ ወደዚህ ቤተ ክርስቲያን ሲመጡ ሁለት ክራንች ግራና ቀኝ ይዘው ነው የመጡት። ከክራንች ውጪ ፍጹም መንቀሳቀስ አይደለም፣ ተነስቼ መቆም አልችልም ይላሉ። እግዚአብሔር ግን በእግዚአብሔር ሰው አልፎ ከጉባኤ ጠርቶ አገለገለኝ። ከዚህ ሰዓት ጀምሮ ክራንቾ ወድቋል አለኝ። ከገባሁ ከቀናት በኋላ ክራንቹን ጥዬ መንቀሳቀስ ጀመርኩኝ። አሁን ምናልባትም ርቄ ስለመጣው ታክሲ ላይ ስወጣና ስወርድ እንዳልቸገር ብዬ ከዘራውን ይዤ ያለው እንጂ ዛሬ ከዘራውም አያስፈልገኝም እያሉ ነው። ክብር ስጦት ለናዝሬቱ ኢየሱስ። ምስክርነታቸው በዚህ ብቻ አላቆመም። እድሜያቸውን ሙሉ አብሯቸው የቆየ ከባድ የሆነ የስኳር በሽታ ነበረ። ከዛ በሽታም ነፃ ወጣሁኝ ከዛ ቀን ጀምሮ እያሉ ነው። እሺ፣ እኔ የምታዩት ከወለታ ገነት ነው። ወለታ በምኖርበት ጊዜ በቤተ ክርስቲያን ከባድ አገልጋይ ነበርኩ። ኪዳነ ምሕረት ውስጥ ሰበካ ጉባኤ፣ እንዲሁም በሽምግልና ገንዘብ ያዥነት ሁሉ ሳገለግል ነበር። ነገር ግን እግዚአብሔር ፈቃድ ወዶ ወደ ራሱ ሲጠራኝ
በመጋቢት ላይ ነው ቻናል ስመለከት አዩ አንዲት ልጅ ነበረች ነገ ያገባች ምንድነው ይስላል ይሄ ጴንጤ ነው ስትለኝ በጣም ተናደድኩኝ ነገር ግን ጴንጤ የሚባለውና እዚህ ቤት የሚሰራው ነገር በጣም የተራራቀ ነው በጣም አው ና ያንን ሳይ ሁኔታው እዚህ ጋር ሽባው እየተፈታ ብዙ በሽተኞች እየተፈወሱ ሲወጡታ ይሄን ነገር ሄጄ ማየት አለብኝ በሚል በአንድ ቀን መጣሁኝ በሰው መሪነት በምመጣበት ጊዜ እዛ ጋር ነው የተቀመጥኩት ውስጤ ሁሉ ተነካ በጣም ተደሰትኩኝ ከዛ በኋላ መጥቼ እዚች ጋር ጌታን ተቀብያለሁ አግኝቻለሁ ዛሬ ብዬ ገባው በስንተኛ ቆን ስመለስ እንዲሁ እግዚአብሔር ክብር ምስጋና ይድረሰው እግሬ 16 አመት በላይ ነው በክራንች ስቴድ የቆየሁት ይሄው አሁን ክብር ምስጋና ይድረሰው እንደፈለገው ይነሳል ክብር ስጦት ይገባዋል ለናዝሬቱ ኢየሱስ ነገር ግን በእውነት ከሆነ እኔ እዚህ ቤት ከጀመርኩ ጊዜ ጀምሮ ላንድ ወር ከምናምን ብቻ ድሬዳዋ ሄጃለሁ እንጂ ቀርቼ አላቅም እዛ ሌላ ቦታ የሚሰራውና እዚህ ጋር የሚሰራው እዚህ ጋር ያለው ጸጋ ለብቻ ነው ለእውነት ከሆነ እኔ አፖስቶል እስራኤልም ሆነ እሷቸውም ባይኖሩ ሌሎቹ ልጆች እንኳን እዚህ ጋር በሚሰጡት ትምህርት ስንት ሰይጣን ስንት ርኩስ መንፈስ እየተወገደ ነው ግን ሌላ ቦታ ይሄ የለም እነዛ ሰዎች ግን በዚህ ቤት ባለው ጸጋ ምንነቱ ሳያውቁ ብዙ የሚናገሩ አሉ። በእውነት ከሆነ እዚህ ቤት ነው የማውቀው ለተቸገረ ለችግሩ ለተራቆተ አልብሶ አና አላየውም ደድ ባይን ያየውት ልብሱን ኮቱን አውልቆ እያለበሰ ሰዓቱን አውልቆ ከጁ ላይ እየሰጠ ሙሉ ልብስ እያለበሰ ለሱንቱ ነው ከኪሱ አውጥቶ እንካ ተቋቋም እንካ ለችግር ብሎ እያለ የሚል አባት ነው እግዚአብሔር ክብር ምስጋና ይድረሰው ለእውነቱ ከሆነ እውነተኛውን አባት እውነተኛው ጌታ ኢየሱስ ክርስቶስ ነው እዚህ ቤት የወረደው ለእውነት ከሆነ እና ያለን አኛም ጋር ሆለታ ብዙ ቸርቾች አሉ ከውጭ እንኳን የሚመጣላቸውን ለእርዳታ ተብሎ የሚመጣውን ቤት ሲሰሩበት እንጂ ለልጆች እንኳን ለሚመጣላቸው ሲያለብሱና በደንብ ሲያደርጉላቸው አናቅም በዛኔ እኔ ጴንጤን ስጠላ የነበረው ግን እዚህ ከመጣሁኝ እውነተኛ የእግዚአብሔር ቤት ነው አዎ እውነት ኢየሱስ ክርስቶስ አሁንም እግዚአብሔር አምላክ በረከቱ ረድኤቱን ከነ ቤተሰቡ ከነ ዘር ማንዘሩ እግዚአብሔር ይጠብቀው አዎ እኔ እውነቴን ነው የምለው ሲያበላ ሲያጎርስ ለተቸገረ ሲረዳ ቤታቸው ሲወሰድባቸው ለብ እንዳይወሰድ እያነሳ ገንዘብ እየሰጠ ነው ግን ይሄንን ሁሉ የማያቅ ዞር ብሎ የማይመለከቱ የሚናገሩት ነገር ከእውነት የራቀ ነው ስለዚህ እነሱን እግዚአብሔር ያግዳቸው አዎ እና የእውነት አምላክ ይሄንን ቤት አሁንም ያሳድግልን አዎ እንዲሁ አሁንም ጌታ ከፍ ከፍ ያርጋችሁ ተባረክ ከነ ልጆች ከነ ቤተሰብ ከነ ዘር ማንዘር የተባረክሁን ክብር ለእግዚአብሔር ይሁን አዎ ሃሌሉያ ክብር ለጌታ ይሁን አባታችን እያሉ ያሉት ቀድሞ ስለ ጴንጤ ነበራቸውን አመለካከት ነው እንጂ ዛሬ እኔ ራሴ ጴንጤ ሆኛለሁ ትክክለኛው ጌታ እዚህ ስፍራ ላይ ይሰራል ያለው ነው በነገራችን ላይ የጸጋው ባለቤትና ጸጋው ሁሉ አንድ ነው ስጦታው ልዩ ልዩ ነው ስለዚህ እግዚአብሔር ደግሞ ለባሪያዎቹ ስላበዛው ስጦታ እስቲ ክብር ምስጋና ሃሌሉያ ኢየሱስ ጌታ ነው ተባረኩ ዘመኖት ይባረክ Yeah, the feeling of still in my head. Get out of my mind, I'm so in the dark.
ክብር ለጌታ ይሁን። እህታችን የተፈወሰችው በገስታውስ አገልግሎት ላይ ነው። ገስታውስ አገልግሎት ላይ በታሳስ ወር ላይ ገብታ ከተለያዩ እንደም በቁጥር ከሶስት አይነት በሽታ ተፈውሻለሁ ብላለች። እስቲ እህታችን እንዴት እንደተፈወሰ የነበረውን ነገር ብትነግሪኝ። ስሜ ወይንሸት ባላለሁ። ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ በብዙ ጭንቅ ነበር የመጣሁት። ወንድሜ ሞቶ አሟሟቱ በጣም ከባድ ስለነበረ በሰው ነው የተገደለው። እንደ ቆሻሻ ተጎትቶ ቆሻሻ ላይ ተጥሎ ነው የተገኘ። ከዛ የተነሳ በጣም በሐዘን ውስጥ ነበርኩኝ እና ጥቁር ልብስ ለብሼ ነበር። ጥቁር በጥቁር እዚህ ቦታ ላይ ኮንፈረንስ አለ ተብዬ ነው የመጣሁት ሰኞ ቀን። እና ከሐዘኑ የተነሳ አይምሮ የተጎድቶ ነበር። አይምሮ ጭንቀት ነበረብኝ። ለሊት ተኝቼ አላድርም። ቀንና ለሊት ለኔ ልዩ አይደለም። በቃ ቀን ጨልሞብኝ ነበር። ከውጪ ካስፋልት ነው የጠሩኝ ማለት ነው። ከዛ ዞር ስል ነብይ ጠራሻል አሉኝ። ደነገጥኩ በጣም። እና ተመልሼ ስመጣ ሐዋርያው እስራኤል መኪና መጥቶ እዚህ በር ላይ ቆሞ ነበር። ከዛ አይዞሽ አይዞሽ፣ ይሄንን ሰይጣን ለውርደት አይደለም እግዚአብሔር ለክብር ቀይሮታል። እኔ ውርደት አይደለም ሐዘን አይደለም ማየው ክብር ነው አለኝ። እና ዛሬ በገስታውስ አብረን ብንጸልይ ምን ይመስልሻል ሲለኝ በጣም ደስ አለኝ። ማመን ሁላ ነው ያቃተኝ። ገንዘብ አልያዝኩም ነበር። የእግዚአብሔር ሰው እኔን በነጻ አስገባኝ ገስታውስ። እና ድጋሜ አዳራሽ ውስጥም እኔ ሐዘን አይደለም ማየው ክብር ነው ባንቺ ላይ ማየው አለኝ። ተኝቼ ማላቀው ነው 15 ቀን እንቅልፍ የሚባል ባይኔ ዞሮ አቅም ነበር። እና የዛን ቀን በጣም በቃ ጣፋጭ እንቅልፍ ተኝቼ አደርኩኝ በዛ ቦታ ላይ ማለት ነው። የእግዚአብሔር ሰው ሳይጸልይልኝ ራሱን እዛ ስፍራ ላይ ባለው የእግዚአብሔር መንፈስ ተፈወስኩኝ። እግዚአብሔር ክብር ምስጋና ለሱ ይሁን። ሃሌሉያ። ለክብር ለጌታ። እንደነገርሽኝ ከሶስት አይነት በሽታ ነው የተፈወስሽ። ከምን ነው የተፈወስሽ? አንደኛው የአይምሮ ጭንቀት ነበረ። እዚህ ከመጣውኝ በኋላ ማለት ሳልመጣ በፊት መድኃኒት ሁላ ልጀምር ነበር። ከዛ በፊትም መድኃኒት እጠቀም ነበር። ጌታ ነው ያስጣለኝ ማለት ነው የአይምሮ መድኃኒት። ከዛን በቃ ወሰንኩኝ ደግሜ መድኃኒቱን ልጀምር። በቃ እኔ ላብድ ነበረ። ከባድ ነው። አሁን ስናገር ለሰው ቀላል ሊመስል ይችላል። እኔ ግን የነበረብኝ ችግር በጣም ከባድ ነበረ። ቤተሰቦቼ የሚያውቃሉ አሁን አሉ አብረውኝ ማለት ነው የነበረብኝን ችግር። እና ማይግሪን ህመምም ነበረብኝ። ጨጓራ፣ ከባድ ጨጓራ ህመም ነበረብኝ። ምግብ መብላት እስከማልችል ድረስ ማለት ነው። ከሶስት አይነት በሽታ ነው የተፈወስኩት። እና ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው ክብር ለጌታ። ይህን እድል አንቺ ገስታውስ ገብተሽ ይህን እድል አግኝተሽ ከእንደዚህ አይነት በሽታ ከተለያዩ በሽታዎች እንቆቅልሽ ተፈቶ ወጥተሻል። እስቲ በይህን ቻናል ለሚያዩና እዚህ ላሉ በተለያዩ ቦታ ላሉ ሰዎች በዚህ በገስታውስ ውስጥ ያለው የእግዚአብሔር ህልውና ያለውን ነገር እስቲ መልእክት ብታስተላልፊ። አዎ፣ በብዙ ሐዘን ውስጥ በብዙ በሽታ በብዙ ጭንቀት ውስጥ ያሉ ሰዎች እንደኔ ቀን የጨለመባቸው ካሉ በዛ ስፍራ ላይ መጥተው ካለባቸው ችግር ነፃ ይውጡ። በእውነት በዛ ስፍራ ላይ ማለት ነው ከእግዚአብሔር ሰው የተነሳ ከሱ የተነሳ ቅባት ከቅባቱ የተነሳ ማለት ነው ቦታው ላይ ራሱ ፈውስ አለ። እኔ እግዚአብሔር ሰው ያገለገለኝ ስለ ጸጋ ስለ ቅባት ነው እንደውም ስለ ህመም አይደለም። ግን እዛ ስፍራ ላይ ካለው የእግዚአብሔር ህልውና የተነሳ ነው እኔ ተፈወስኩትኝ። የእግዚአብሔር ሰው ያለኝ ነብይ ነሽ፣ በብዙ ክብር እግዚአብሔርን ታገለግያለሽ ነው ያለኝ። እና ስለ ህመም እሱ እንደውም አልጸለየልኝም ነበር። ግን እኔ ተፈወስኩኝ። በቃ እዛ ስፍራ ላይ የእግዚአብሔር መንፈስ አለ፣ እዛ ስፍራ ላይ የእግዚአብሔር ህልውና አለ። እዛ ገብቼ እኔ በጣም በቃላት ለመግለጽ ማልችለው ሰላም ነው ያገኘሁትኝ። ከዚህ ባልወጣ እስከምል ድረስ በእውነት እውነቴን ነው። ምን ነው ብቆይ 5 ቀን ነው የቆየሁት። ሰኞ ገብቼ አርብ ነው የወጣሁትና ቢጨመርልኝ ብዬ ሁላ ነበር። ከዛ መውጣት ሁላ እስከማልፈልግበት ድረስ ማለት ነው።
እና ስፍራው ላይ ራሱ ፈውስ አለ። በችግር ውስጥ በተለያየ ሀዘን በተለያየ ችግር ውስጥ በህመም ውስጥ ያሉ ሰዎች እዛ ስፍራ ላይ መተው ካለባቸው ችግር ነፃ ይውጡ ነው ማለት። እንደገና ደግሞ ሌላ መናገር የምፈልገው የእግዚአብሔር ሰው ነብይ ነሽ አንቺ አገልጋይ ነሽ ባንቺ ላይ ጨለማ አይሰራም ውርደት አይደለም ክብር ነው ብሎ ቀባኝ ታገለግያለሽ በብዙ ክብር እግዚአብሔርን ታገለግያለሽ ብሎ ቀባኝ። እቤቴ ውስጥ የጸሎት ህብረት ነበረ ከዛ በፊትም ማለት ነው ግን ብዙም አልነበረም። ከዛን ጊዜ በኋላ ግን ሰው የበዛ የበዛ የሰፋ መቀመጫ ስፍራ እስኪጠፋ ድረስ እግዚአብሔርን እኔ በትልቅ ጸጋ ያገለግልኩ ነው ቅባት ተጨምሮልኝ ጸጋ ተጨምሮልኝ የሐዘን ማከኔ ላይ ተቀዶ እግዚአብሔር እኔን ነጻ አውጥቶ ለዚህ ክብር ያበቃ